ሁሉም ዘመን የራሱ ጥያቄ፣ እያንዳንዱ ስርዓት የራሱ ጉድለት ስለሚኖረው በኢትዮጵያም ከ60ዎቹ ጀምሮ ህዝብ ጥያቄ አንስቷል። የኢትዮጵያ ህዝብ ለዘመናት ጭቆና ስር ነው የነበረው። አንድም ቀን ራሱን የራሱ እድል የሚወስንበት ዲሞክራሲያዊና ሰብአዊ መብቱ ተከብሮለት የኖረበት ጊዜ የለም። የመሬት ጥያቄ፣ የብሔር ብሔረሰብ ጥያቄ፣ ሌሎች መብቶችን ሁሉ ይጠይቅ ነበር። እነዚህ ጥያቄዎች የሚነሱት በተለያዩ መንገድ ነው። በገበሬዎች የሚነሱ ጥያቄዎች ነበሩ። ገበሬዎች ደግሞ ጥያቄውን አንስተው ጥያቄው መልስ ሲያጣ ሁልጊዜ መንግስት ላይ የማመፅ አይነት ነገር ሁሉ ነበር። ፖለቲካ ፓርቲ መሪዎች እንደሚናገሩት የመብትና እኩልነት ጥያቄን ለማስመለስ ከአደባባይ ተቃውሞ እስከ ትጥቅ ትግል መስዋዕትነትን የጠየቁ ፍልሚያዎችም ተካሂደዋል። ከነዚህ ፍልሚያዎች በኋላም በኢትዮጵያ የነበረው ስርዓት በሌላ የተተካው የዛሬ 28 ዓመት ነው። በእርግጥ ግንባር ቀደም ሆኖ የሚታገሉ ኃይሎች ነበሩ። ግን ህዝቡ ካልደገፋቸው፣ ህዝቡ ልጁ ካላከ፣ ሀብቱ ንብረቱ ካላከ፣ አይዞህ በርታ ካላለ፣ መንገድ ካላሳለፈ ካላሳየ፣ በተቻለ መጠን የደርግን ስርዓት ካልቦረበረ ሊመጣ አይችልም። ስለዚህ የኢትዮጵያ ህዝብ ትግል ውጤት ነው። ፖለቲከኞቹም ከግንቦት 1993 በኋላ ያለውን ከሩብ ምዕተ ዓመት የበለጠ ጊዜ ከህዝቦች እኩልነት፣ የመደራጀትና ሀሳብን በነጻነት የመግለጽ መብት መከበር አንጻር ይለኩታል። ጊዜው ከህዝቦች መብት መከበር አንጻር ሲታይም እንዲህ ነው ይላሉ። የብሔሮች አድሎ የነበረበት ጭራሽም መኖራቸውንም የማናቃቸው ብሔሮች፣ ብሔረሰቦች የነበሩባት አገር ነው። መኖራቸውንም የማናቀው ይቅርና መብታቸው ሊጠበቅ የኢትዮጵያ ውስጥ የሚኖረው ህዝብ የዚህ አገር ባለቤት ማን ነው? ከዛ ጽንሰ ሀሳብ ነው የምንነሳ። የዚህ አገር ባለቤት ማን ነው? ብሔር ብሔረሰቦችና ህዝቦች ናቸው። በህገ መንግስቱ ላይም የተቀመጠው ይሄ ነው። አንዱ ላይ አንዱ ታች ሳይሆን ብሔሮች በሙሉ ብሔር ብሔረሰቦች፣ ህዝቦች እኩልነታቸው ተረጋግጦ በኢትዮጵያዊነታቸው ኮርቶ በሰላም በስምምነት አንድ ሀገር ውስጥ መኖር አለብን። ይህ ነው። ሁለተኛው የጊዜው መለኪያ የዜጎች የመደራጀትና ሀሳብን በነጻነት የመግለጽ መብት መከበር ነው። ስለዚህም ፖለቲከኞቹ ይህንን ብለዋል። ኢህአዴግ ሲፈጠር መደብለ ፓርቲው ተፈጠረ። በመደብለ ፓርቲው በተወሰኑ ዲሞክራሲ የመናገር የመጻፍ ሁሉ መጣ። ሰዎች የመደራጀት ሁሉ ሆነ። ህገ መንግስቱም የመደራጀትን ሁሉ የሚፈቅድ በፊት ጊዜ ፓርቲዎችን የማይፈቅድ ህገ መንግስት ነው። በሁሉም ባለስላሴም በደርግ ጊዜም ከአንድ ፓርቲ በስተቀር ከኢሰፓ ውጪ የለም። ስለዚህ በዚህ በኢህአዴግ ጊዜ እነዚህ ተፈጠሩ። ነገር ግን እነዚህ ሲፈጠሩ አብሮት ችግር ተፈጠሩ። የኢህአዴግን የአብዮታዊ ዲሞክራሲ ውጪ የሆኑት ፓርቲዎች አደጋ ላይ ወደቁ። ግማሹ ከሀገር ተባረረ፣ ግማሹ የሆኑ ስም ተሰጣቸው፣ ሽብርተኞች ተባሉ። ኢትዮጵያ በሽግግር መንግስት ጊዜና እስከ 1997 ባለው ጊዜ በፖለቲካዊና ዴሞክራሲያዊ መብቶች መከበር የለውጥ ጭላንጭል ቢታይባትም ይላሉ ፖለቲከኞቹ፣ ከዚያ በኋላ በዜጎች ላይ አፈናና በደል የተፈጸመባት ሀገርም ሆናለች። ሁሉም ሰቆቃ ይደርስበታል። እስራት፣ ግርፋት፣ መሞት፣ መሰደድ፣ እነዚህ ሁሉ ደረሱ። ለዚህ ያበቁንና ላለፈው ዓመት ለውጥ ያበቁን ህገ መንግስቱ ተግባራዊ ሊሆን ባለመቻሉ ነው። የሀሳብ ነጻነትን ማፈን ትልቁ ወንጀል ነው። በሀገር ላይ የሚደርስ ወንጀል ነው። በግለሰብ ብቻ አይደለም፣ ወይም በፓርቲ ብቻ አይደለም፣ በሀገር ላይ በህገ መንግስቱ በተቀመጠው ልክ ብሔር ብሔረሰቦች ራሳቸውን በራሳቸው የማስተዳደር መብታቸው አለመከበሩና የፌዴራል መንግስቱ ጣልቃ ገብነትም ሌላ ችግር ሆኖ ይነሳል። እነዚህ የተጠራቀሙ ችግሮችም የህዝብ ቁጣን ቀስቅሰው መንግስት መስርቶ ሀገር እየመራ ያለው ድርጅት ከአመራር እስከ አስተሳሰብ ሀገራዊ ለውጥን የማምጣት ሪፎርም ውስጥ እንዲገባ መገደዱ የቅርብ ጊዜ ትዝታ ነው። ፖለቲከኞቹም ሪፎርሙን ተከትሎ ከፖለቲካ አውድ መስፋት እስከ ዴሞክራሲያዊ መብት መከበር መጣ ያሉትን ለውጥ አንስተዋል። ከሁለት ዓመት ወዲህ ደግሞ ነጻነት አግኝተን ሰዎች እንደልባቸው ሚዲያዎችም አዋጅም ባይኖር በልባችን መተንፈስ ችለናል። የዲሞክራሲ ምህዳሩ ተከፍቷል። ሰዎች እንደልባቸው ሀሳባቸው እየገለጹ ናቸው፣ እየተደራጁ ናቸው፣ ሀሳባቸውን ወደ መድረክ እያወጡ ናቸው።
በርግጥ ብዙ የቀረ ነገር አለ። ስርዓት ያለው ዲሲፕሊን ያለው የሐሳብ ግጭት መኖር አለበት። ለዚህ ደግሞ ሁላችን ተክተን መስራት ያለብን በብዙ ጣውረድና መስዋዕትነት ዛሬ ላይ የደረሰች ሀገርን ስለማቆየትና የተሻለች ኢትዮጵያን ስለመፍጠርም ፖለቲከኞቹ ከእንግዲህ መንገዱ የመደማመጥ መከባበር መተሳሰብና ስለዲሞክራሲ መትጋት እንዲሆን